አሸባሪ ወገሩ ካንሰሪ አታማነ ከማራል ፋኖ ተኩሶ የማይስል አንድ ጥይት ላንተ ዘባያተ ሰላም ጤና ይስጥልን። ያለን አዲስ የረፋድ መረጃ ላይ እንገኛለን። እለተ አርብ ከረፋድ የተሰሙ አነጋጋሪ መደመጥ የሚገባቸው መረጃዎች ብቻ ይዘን ተገኝተናል። የህወሓት ታጣቂዎች ስትራቴጂካዊ የሆኑ ሰንሰለታማውን የዞብል ተራራዎችን ለመቆጣጠር በመድፍና ታንክ የታገዘ ከፍተኛ ውጊያ ቢከፍቱም መከላከያ ሰራዊትና የአፋር ልዩ ኃይል በሁለት አቅጣጫ ቀለበት ውስጥ አስገብተው እየመቱት ነው። ከጦር ግንባር የደረሰንን ዝርዝር መረጃ እናሰማችኋለንም። የጉራጌ ክልል የቤት መቀመጫ መስቀጥሏል። ወልቂጤ ጭር ማለቷን በመረጃችን እንመለከተዋለን። ህወሓት ያልጠበቀው ከባድ ዲፕሎማሲያዊ ኪሳራ ገጠመው። የዘረፈው ነዳጅ ጉዳይ ያልጠበቀው ዓለም አቀፍ ቁጣ አንቀስቅሶበታል። ሰመንታ ፓወር ነዳጁን በአፋጣኝ መልስ ብለዋለች። ህወሓት ታዲያ አልሰረኩም፣ የዋስኩት ነው መልሼ የወሰድኩት ሲል አይኔም ግንባር ያድርገው ብለዋል። መረጃውን እናደርሳችኋለንም። የቴድሮስ አድሃኖም ጉዳይ እርቃኑን ቀረም። ከጤናው ድርጅት ኃላፊነቱ ህወሓታዊነቱ ማየሉን ዓለም እየተመለከተ ጉድ እያለ ነው። የለጠፋት አንዲት ጥቅስ ማንነቱን አጋልጣለች። ጉዳዩን በዝርዝር ይዘነዋል። የተመታ አውሮፕላን ጉዳይ አሁንም እያወዛገበ ነው። ሱዳን የማውቀው ነገር የለም ስትል ሙልጭ አድርጋ ክዳለች። በዚህ ላይ የምናደርሳችሁ መረጃ አለንም። በአጭር መረጃችን መንግስትና የነዳጅ አሰራጭ ነጋዴዎች በነዳጅ ትርፍ ዙሪያ መግባባት አለመቻላቸውን፣ ውዝግቡን ለመፍታት በትርፍ ማስተካከያ ዙሪያ ጥናቶች መጀመሩን፣ አዲስ አበባ ላይ ቤት ኪራይ መጨመርና ማስለቀቅ ለሚቀጥለው 6 ወር መከልከሉን አክልን እንመለከተዋለንም። እስከ ፍጻሜ አብራችሁን ቆዩም። የህወሓት ኃይል ተከበው እየተቀጠቀጠ ነው። የህወሓት ታጣቂዎች ስትራቴጂካዊ የሆነ ሰንሰለታማውን የዞብል ተራሮችን ለመቆጣጠር በመድፍና ታንክ የታገዘ ከፍተኛ ውጊያ ቢከፍቱም መከላከያ ሰራዊትና የአፋር ልዩ ኃይል በሁለት አቅጣጫ ቀለበት ውስጥ አስገብተው እየመቱት እንደሆነ ተነግሯል። በዞብል ተራራ ዙሪያ ለመግባት ያሰፈሰፈውን የህወሓት ኃይል መከላከያ ሰራዊትና የአፋር ልዩ ኃይል በመናበብና በመክበብ በፈጸሙት ጥቃት በርካታ የህወሓት ኃይሎች አልቋል። በዚህ ግንባር ሰራዊታቸው ሳያልቅባቸው አቅጣጫ በመቀየር በአፋር ከለው አድርጎ ወደ ዞብል ለመግባት ሞክረው ነበረ። ይሁን እንጂ በዚህ በአዲሱ ግንባርም ከፍተኛ ጉዳት ደርሶባቸዋል። የህወሓት ኃይሎች ዞብልን ከያዙ በቀላሉ ወደ ቆቦ ከተማ መሳሪያቸውን መተኮስ ይችላሉ። ዞብል ሰንሰለታማና ትልቅ ተራራ በመሆኑ ወደፊት ለመግፋት ህወሓት በጥብቅ ይፈልጓል። በዚህ ግንባር የአፋር ልዩ ኃይልና መከላከያ በጋራ ከባድ ጉዳት ደርሶባቸዋል። አሁን ላይ ህወሓት ነገሮች በጣም ከብዶበታል። ዞብል ተራራ ላይ የሚያወርድ ከባድ መሳሪያ ድብደባ የሚያስገርም ነው። ዞብል በጣም ወሳኝ የሚያስብለው አንዱ ምክንያት ለቆቦ 16 ኪሎ ሜትር ብቻ የሚርቅ መሆኑ ነው። ከቆቦ በተጨማሪ ለአፋርም በጣም ቅርብ ነው። በዚህ መስመር ወደ አፋር ጭፍራ በመግባት ቦታዎችን እንዲይዝ ያስችለዋል። ይሁን እንጂ መከላከያ ሰራዊት ቀድሞ ስትራቴጂካዊ ቦታዎችን የያዘ በመሆኑ ይህም ምኞቱን ህወሓት እያለቀበት ይገኛል። ትላንትና ዛሬ ሌሊት ወደ ዞብል ለመግባት 4 ጊዜ ሞክረው አልተሳካላቸውም። ወደ ዞብል ለመግባት እየሞከረ ካለው የህወሓት ኃይል በተጨማሪ ዋናውን የአስፓልት መስመር ይዞ እየመጣ የነበረውን የህወሓት ኃይል ደግሞ የአማራ ልዩ ኃይል፣ የአማራ ፋኖና የአማራ ሚሊሻ ቀጥቅጦ ወደ ዋጃ መልሶታል። በዚህ ግንባር የነበረው ኃይል ሲሸሽ ወደ ትግራይ ተከትሎ ይገባሉ በሚል ፍርሃት የዋጃ ድልድይን ሰብሮ ነበር የሸሸው። ይህ ኃይል ዋና ዓላማው የነበረው በዞብል የተሰማራው የህወሓት ኃይል ዞብል ተራራን ሲቆጣጠር፣ ይህ ኃይል ደግሞ ራያ ቆቦን ይዞ ወደፊት ለመገስገስ ያቀደ ነበር ተብሏል። ይሁን እንጂ አሁን ሁሉም ተመቷል። በሌላኛው የግዳን ወረዳ ግንባርም ከባድ ውጊያ እየተደረገ ነው። በግዳን ወትወትና ጀመዶ አካባቢ በርካታ የሰለጠነ የህወሓት ኃይሎች የሚገኙበት ነው። ዓላማውም ውጃ፣ ላሊበላ፣ ጋሸና መስመርም መያዝ ነበረ። በዚህ ግንባርም የአማራ ልዩ ኃይል፣ መከላከያና የአማራ ሚኒሻ እየተፋለሙት ይገኛሉ። በዚህ ግንባር ሌሊቱን ጀምሮ ከባድ ውጊያ እየተደረገ ነው። ህወሓት ብዙ ጊዜ ከሌሊቱ 9 ሰዓት ላይ ውጊያ ይከፍታል። ከዚያም ሊነጋጋ ሲል ያርፍና ድጋሚ 3 ሰዓት አካባቢ መተኮስ ይጀምራል። የህወሓት ኃይል ከፍተኛ የሆነ የውጊያ መሰላቸት ውስጥ በመሆኑ በሁሉም ግንባር ከፍተኛ ቁጥር ያለው ኃይል እጅ እየሰጠና እየተገደለ ነው። በወልቃይት ማይጠብሪ ግንባር ውጊያ ይከፍታል ተብሎ ሲጠበቅ የነበረ የህወሓት ኃይል እስካሁን ድረስ ምንም አይነት ውጊያ አልከፈተም። በወልቃይት ግንባር አሁንም ውጊያ ለመክፈት ፈርቷል። ማይጠብር የነበረውን ኃይሉንም ወደ ቆቦ ግንባር እንዳመጣ ተነግሯል። ህወሓት በኤርትራ ላይ ትንኮሳ በመፈጸሙ ምክንያት የኤርትራ አየር ኃይል እርምጃ መውሰድ እንደጀመረ የሚያመለክቱ መረጃዎች ወጥቷል። የኤርትራ ኃይሎች ህወሓት ውጊያ እስኪጀምርላቸው ከፍተኛ የሆነ ጉጉት ውስጥ መግባታቸውን መረጃዎች ያመለክታሉ። የኤርትራ ጦር በተጠንቀቅ እንዲቆም ትዕዛዝ እንደተሰጠው የሚያመለክት መረጃዎችም ወጥተዋል። በተለይ በራማ ግንባር የኤርትራ ጦር በተጠንቀቅ ላይ ይገኛል። ህወሓት ገፍቶ በኤርትራ ላይ ጦርነት ካወጀ ከባድ ውድመት የሚያደርስ ነገር ሊፈጠር እንደሚችል በርካቶች እያስጠነቀቁ ነው።
በቀጣይ መረጃችን የጉራጌ ዞን የቤት ውስጥ መቀመጥ አድማ ዛሬም ቀጥሏል። ወልቂጤ ጭር ብላለች። ከክልልነት ጥያቄ ጋር በተያያዘ በትላንትና ሁለት የጀመረው የጉራጌ ዞን የቤት ውስጥ መቀመጥ አድማ ዛሬም ለሁለተኛ ተከታታይ ቀን እየቀጠለ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ነው። በዚህም በተለይ ወልቂጤ ከተማ ከማለዳው ጀምሮ የንግድ መደቦቿ ተዘግቶና ጎዳናዎቿ ጭር ብሎ ታይቷል። ከዚህ ከክልልነት ጥያቄ ጋር በተያያዘ በርካታ የዞኑ የስራ ኃላፊዎች በጸጥታ ኃይሎች ቁጥጥር ስር የዋሉ መሆኑ ታውቋል። ወደ ቀጣይ መረጃ ስናልፈው ህወሓት በዘረፈው ነዳጅ ከባድ ዓለም አቀፋዊ የዲፕሎማሲ ኪሳራ ውስጥ ገባ። አሁን ከምንም በላይ ለህወሓት አንድ የተከሰተ ጫናም አለ። በአሜሪካ አፍሪካ ጉዳዮች ቢሮ ወይም ቢሮ ኦፍ አፍሪካን አፌርስ የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ፣ የአሜሪካ ውጭ ጉዳይ ሚኒስትር እና ሌሎችም የአሜሪካ ተቋማት የህወሓትን ድርጊት ተከታታይነት ባለውና በጽኑ ቃላት አውግዟል። ማውገዝ ብቻ ሳይሆን ህወሓት የወሰደውን ነዳጅን በአፋጣኝ እንዲመልስ ጥብቅ የሆነ ትእዛዝን ሳይቀር አስተላልፈዋል። ህወሓት ከዚህ ቀደም መሰል ተግባራትን የእርዳታ እህል በቀጥታ ከመጋዘን ከመዝረፍ ጀምሮ እርዳታ ጭኖ ትግራይ የሚገቡትን ተሽከርካሪዎች ሳይቀር እንዳይመለሱ በዚያው ሲያስቀር ከኢትዮጵያ መንግስት ጥያቄ፣ ቅሬታና ሪፖርት ውጪ በእርዳታ አቅራቢዎቹ በኩል አንዳች የተባለ ነገር አልነበረም። ከዚህም በተጨማሪ እያንዳንዱ የትግራይ ተወላጅ ከሚያገኘው የእርዳታ ኮታ ውስጥ ከአምስት እስከ 10% ለህወሓት ተዋጊዎች ቀለብ እንዲያወጣ ሲደረግም እዚያው መቀሌ ባሉ የምዕራብ ረድኤት ድርጅቶች በኩል አንዳች የተባለ ነገር የለም። አሁን ህወሓት በቀጥታ በመከራ ትግራይ የገባውን ነዳጅ በጉልበት ዝርፊያ ጠቅልሎ የወሰደውን ቀደም ብሎ ከነበሩት ልምዶች በመነሳት እዛው መቀሌ ያሉት የእርዳታ ድርጅቶች ኃላፊዎች በተለመደ አኳኋን የሆዳቸውን በሆዳቸው አድርጎ ዝም ሊሉ ይችላሉ በሚል ነበረ። ነገር ግን አልሆነም። ህወሓት 12 ሙሉ ነዳጅ ጫንኮ ከባድ ተሽከርካሪዎችን የመኪና ቁልፋቸውን ነጥቆና ሰራተኞችንም አስፈራርቶ ወደ ፈለገው ቦታ እያሽከረከረ ሲወስድ፣ በእርግጥ በዚያ ለነበሩት የተባበሩት መንግስታት የምግብ ፕሮግራም ሰራተኞች በእጅጉ የሚያናድድ ነበረ። በዚያም ነበረ በአፋጣኝ ኒውዮርክ ለሚገኝ የዓለም ምግብ ፕሮግራም ጉዳዩን በሚገባ አብራርቶ ሪፖርት ያደረጉት። በዚህም የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢዝሊፍ አንዳች ነገር ሳይደብቁ ይህንን ጉድ ዓለም ይስማው ብሎ ለጋዜጠኞች መግለጫ መስጠታቸው ፈጽሞ ለህወሓት አስደንጋጭና የዲፕሎማሲ ኪሳራ ነበረም። ይህ መረጃ እንደተለቀቀ በርካታ ዓለም አቀፍ ሚዲያዎች ተቀባብሎ የህወሓትን ዝርፊያ ማስተጋባታቸው ደግሞ ሌላ ተጨማሪ ኪሳራ ሆኖ ነበር የታየው። ነገሩ በዚህ ሳያበቃ አሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተርን ጨምሮ የህወሓትን ድርጊት አውግዞ የወሰደውን ነዳጅ እንዲመልስ መጠየቁን፣ እንዲሁ ህወሓት ከባድ በሆነ ዓለም አቀፍ የዲፕሎማሲ ኪሳራ ውስጥ መውደቁን በግልጽ ያሳየ ሆኖ ነው ታየው። ከዚህ ባለፈ የሚወጡት መግለጫዎች የቃላት አጠቃቀማቸው በራሱ የዲፕሎማሲውን ጫና ክብደት ጭምር የሚያሳይ ሆኖ ነው የታዩት። ሳማንታ ፓወር ከዚህ ጋር በተያያዘ በትዊተር የማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ድርጊቱን የጭካኔ ጥግ ወይም ዲፕ ሊክ ሩል ነበር ያሉት። ህወሓት በትላንትና ሁለት ከዚህ ጋር በተያያዘ ድምፁን አጥፍቶ ከዋለ በኋላ ምሽት ላይ ባወጣው መግለጫ አሁን ነዳጅ ወስጃለሁ፣ ነገር ግን አልዘረፍኩም። የወሰድኩት ነዳጅም ከዚህ ቀደም ለራሱ የዓለም ምግብ ፕሮግራም ያበደርኩትን ነው ሲል ተናግሯል። ጥያቄው ህወሓት ነዳጅ ቢያበድር ታዲያ ብድሩን የሚያስመልሰው በጉልበትና በዝርፊያ ነው ወይ የሚለው ነጥብ ነው። በዚህ የሚባል በዚያ ግን አሁን ህወሓት በዚህ ነዳጅ ዝርፊያ ከባድ የሆነ ዲፕሎማሲ ኪሳራ ግን ነው የደረሰበት። ከዚህ ባለፈ አሁን የረዴ ድርጅቱ የዓለም ምግብ ፕሮግራም ለጄኔሬተር ማንቀሳቀሻ የምጠቀምበት ለእርዳታ እህልና ማዳበሪያ የማከፋፈልበት የቢሮ ዕለት ተዕለት የማከናውንበት ምንም አይነትን ጥፍጣፊ ነዳጅ በነዳጅ ማጠራቀሚያ ዲፖ ውስጥ የለኝም፣ ህወሓት ወይ በአፋጣኝ የወሰድከውን ነዳጅ መልስልኝ እያለ ይገኛል። ከህወሓት ሁኔታና ባህሪ አንጻር ግን ነዳጁ የሚመለሰው ነው አይታይም። በቀጣይ መረጃችን የተመታ አውሮፕላን ጉዳይ እያወዛገበ ነው። ሱዳን የማውቀው ነገር የለም አለችም። የኢትዮጵያ መንግስት ማክሰኞ ሌሊት የሱዳንን የአየር ክልል አልፎ የኢትዮጵያን የአየር ክልል በመጣስ ለህወሓት የጦር መሳሪያን ጭኖ ሲበር የነበረን አውሮፕላን መምታቱን መግለጹን ተከትሎ የሱዳን መንግስት በዚህ ዙሪያ መግለጫ ለመስጠት እየተዘጋጀ መሆኑን ትላንትና አስታውቆ ነበረ። አንቶኖቭ 26 የተሰኘው ጦር ቃል ጫኝ ከሱዳን ተነስቶ ወደ ትግራይ መጓዙንና መመታቱ የመከላከያ ኃላፊዎቹ መናገራቸው ይታወሳል። በዚህ መሳሪያ ጭኖ ለህወሓት ሊያስረክብ ነበር በተባለ አንቶኖቭ አውሮፕላን ዙሪያ የኢትዮጵያ መንግስት የማን ንብረት እንደሆነ ከመግለጽ ተቆጥቧል። በመግለጫው የኢትዮጵያን መዳከም የሚፈልጉና ለዚህም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ ኢትዮጵያን አየር ክልል ጥሶ ሲገባ በጀግና አየር ኃይል ተመቶ ወድቋል ሲል ነበር የገለጸው። ህወሓት በዚህ ጉዳይ በሰጠው መልስ ውሸት ነው፣ ወደ ትግራይ ገባ ምንም አይነት አውሮፕላን የለም ብሎ ነበረ። ታዲያ ሱዳን አጣርቼ መልሳለሁ ባለችው በዚህ ጉዳይ ማምሻውን መልስ ሰጥታለች።
የሱዳን ጦር ሰራዊት ኢትዮጵያ በሱዳን በኩል ጦር መሳሪያ ጭኖ ወደ ትግራይ ሲገባ መትቼ ጣልኩ ካለችው ክስተት ጋር ምንም ግንኙነት የለኝም ሲል በቃል አቀባዩ በኩል በሰጠው ቃል ማስተባበሉን ብሉምበርግ ዘግቧል። ምንም የምናውቀው ነገር የለም ሲል ቃል አቀባዩ ሙልጭ አድርጎ ክደዋል። ባሳለፍነው ሳምንት መጨረሻ ላይ ጠቅላይ ሚኒስትር አብይ አህመድ ወጣቶችን ሰብስቦ በተናገሩበት ወቅት ኢትዮጵያ ስትከፋፈል መሳሪያ አቀባዩ ብዙ ነው ብሎ የነበረ ሲሆን አሁን ለህወሓትና ሸኔ መሳሪያ የሚሰጠው ነገ ከጦርነት መልስ አንድ ስክሪፕት አያውሱም ብሎ ነበረ። በዚህ ንግግራቸው ሽሬ ላይ የጦር እርዳታ የሚያደርሱ አውሮፕላኖች ሲወርዱ ነበረ፣ እኛ የማናውቅ ይመስላችኋል ሲሉ ተደምጦ ነበረ። ሱዳን ታዲያ በአየር ያለፈ የጦር አውሮፕላን ለመኖሩ የሚያነካካ ነገር የለም ስትል አይኔን ግንባር ያድርገው ብላለች። በሌላ መረጃ እስከምንገናኝ ቸር ሰንብቱ።